የትራፊክ አደጋ እንግዲህ እጅግ አንገብጋቢ ከሚባሉት የህብረተሰብ ጤና ችግሮች መካከል ይጠቀሳል። 4133 ሰው አካባቢ ነው በመኪና አደጋ የሞተው። ትራፊክ አደጋ ህይወቱን አጥቷል። ትራፊክ አደጋ እንግዲህ ብዙ ሰዎች ዝንጀሮ ይነዳል የሚል አመለካከት ይሰጣሉ። ያ ግን ስህተት ነው። ሰው ስራ የሆነ ነገር ሰዎች እየሞተ ያለበት ነገር በጣም ከፍተኛ ነው። ወደ 9 ቢሊዮን አካባቢ ነው። በአንድ ቤት ውስጥ ለሚፈጠር ችግር ተጠያቂው ሁሉም ነው የሚሆነው። እነዚህ እንግዲህ ወደ 73% የሚደርሰው አደጋ የሚደርሰው በአሽከርካሪዎች የተነሳ ነው። እንደውም እኮ ሁሉ እግሩም እጁም ሁሉ ነገሩ የሚሰራ አይምሮሽም የሚሰራውበት ስራ ይሄ ነው። ፒዩቲ ዘወትር ሰኞ ከምሽቱ 12 ሰዓት ላይ በቃና